ሰላም ውድ የቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ የምንቀጥለው ባለፈው ከቆምንበት ከኦፖርቹኒቲ ኮስት ኮምፒቲሽን ነው። ባለፈው ለታ ከኢኮኖሚክስ ዙሪያ ያሉ አንዳንድ ነገሮችን አይተን ነበር። ዛሬ ፓርት 2 ነው የምንቀጥለው ማለት ነው። ስለዚህ ኦፖርቹኒቲ ኮስት የምንለው ምንድነው ማለት ነው? ፎርሙላውን ስናይ ሎስት ኦቨር ጌይንድ ነው ማለት ነው። ስለዚህ በኦፖርቹኒቲ ኮስት ዙሪያ ኤግዛምፕሎች አሉ። እነዚህን ኤግዛምፕሎች ማየት ትችላላችሁ። ያሰብነው ነገር አለ። ካልኩሌሽኖችን በአንድ ቪዲዮ ሰብስቤ ሁሉም ዩኒት ላይ ያሉትን ዩኒት 1 ላይ ለብቻ ዩኒት 2 ሌሎች ዩኒት ላይ ያሉ ካልኩሌሽኖችንም በአንድ ቪዲዮ ሰብስቤ ስለምሰራላችሁ ይሄንን በራሳችሁ እዩት። ነገር ግን እኛም ቪዲዮ መንሰራበት ይሆናል ማለት ነው። ስለዚህ ወደ ሌላኛው ቶፒክ ስንገባ economic growth and production possibility for internal ሌላኛው ቶፒካችን economic growth or an increase in the total output level occurs when one or both of the following conditions occur. economic growth እንዴት ይፈጠራል? ሁለት ኮንዲሽኖች አሉ economic growth እንዲፈጠር ወይም ደግሞ እንደምናውቀው economic growth ማለት increase in the total output level ነው። total output levelአችን increase ሲያደርግ economic growth አለ ማለት ነው። ስለዚህ ይሄ እንዲፈጠር ሁለት ኮንዲሽኖች occur ማድረግ አለባቸው ማለት ነው። የመጀመሪያው ኮንዲሽን ምንድነው? increase in the quantity and quality of economic resources የኢኮኖሚክ ምንጊዜም አውትፑቶችን ስናመርት የምንጠቀማቸው ኢኮኖሚክ ሪሶርሶች አሉ። ስለዚህ የነዛ ኢኮኖሚክ ሪሶርስ በኳሊቲም ይሆናል በኳንቲቲ ኢንክሪዝ ማድረጋቸው ምን እንዲፈጠር ያደርጋል ማለት ነው? ኢኮኖሚክ ግሮዝ እንዲፈጠር ያደርጋል ማለት ነው። ሁለተኛው ኮንዲሽን ምንድነው ማለት ነው? አድቫንስስ ኢን ቴክኖሎጂ ነው። ቴክኖሎጂ አድቫንስመንት ካለ ነገሮች ኢዚሊ አኮምፕሊሽ ማድረግ እንችላለን፣ ኢኮኖሚክ ግሮዝም ማምጣት እንችላለን ማለት ነው። ስለዚህ ኢኮኖሚክ ግሮዝ እንዲኖር እነዚህ ሁለት ኮንዲሽኖች ፉልፊል መሆን አለባቸው ማለት ነው። ስለዚህ effects of economic growth production possibility curve ላይ እዚህ ጋር ስናይ እንደምናየው old production possibility curve አለ ለፉድ እና ለኮምፒውተር። ስለዚህ ኢኮኖሚ ሲያድግ ቀስቶቹ ወደ ላይ ነው የሚሄዱት። ስለዚህ ይሄንን ኒው ፕሮዳክሽን ፖሲቢሊቲ ከርቭ ምንን ታመለክታለች ማለት ነው? ኢኮኖሚክ ግሮዝን ታመለክታለች ማለት ነው። ሌላው ደግሞ አሳይሜትሪክ ግሮዝ ኤንድ ፕሮዳክሽን ፖሲቢሊቲ ከርቭ ምንለው አለ። አሳይሜትሪክ ግሮዝ ምንለው አንዱ ብቻ እዚህ ጋር ያሉት ግራፎች ላይ ወይም ደግሞ ፕሮዳክሽን ፖሲቢሊቲ ፎር ላይ እንደምትመለከቱት ለምሳሌ ኮምፒውተር ብቻ ሲያድግና የኮምፒውተር ኳሊቲ እና ኳንቲቲ ብቻ ሲጨምርና የፉድና የኮምፒውተር የፉድ ብቻ ኳሊቲ ሲጨምር ያለው ሼፑ ይለያያል። የኢኮኖሚክ ግሮዙ ሼፕ ይለያያል ማለት ነው። ነገር ግን በቅድም ባየነው ላይ ስናይ ግን እዚህ ላይ እንደምናየው ግን ቀጥታ ነው የጨመረው ማለት ነው። እዚህ ጋር ግን ሌላ አሳይሜትሪክ የሆነ ግሮዝ ነው ማለት ነው። ሌላኛው ቶፒካችን ደግሞ ከዚህ ውጪ ቤዚክ ኢኮኖሚክ ኩዌሽንስ ነው። ቤዚክ ኢኮኖሚክ ኩዌሽንስ ስናይ ኢኮኖሚክ ፕሮብሌምስ ዲዩ ቱ ስካርሲቲ ኦፍ ሪሶርስስ አር ናውን አስ ቤዚክ ኢኮኖሚክ ፕሮብሌምስ። እነዚህ ኢኮኖሚክ ፕሮብሌም የምንላቸው በምን የሚፈጠሩ? በስካርሲቲ ኦፍ ሪሶርስስ አማካኝነት የሚፈጠሩ ፕሮብሌሞችን ኢኮኖሚክ ፕሮብሌሞችን ምን እንላቸዋለን ማለት ነው? ቤዚክ ኢኮኖሚክ ፕሮብሌምስ እንላቸዋለን ማለት ነው። ስለዚህ these problems are common to all economic systems. They are also known as central problems of an economy. ስለዚህ እንደምናውቀው ብዙ ኢኮኖሚክ ሲስተሞች አሉ። ስለዚህ እነዚህ ኢኮኖሚክ ሲስተም ላይ እነዚህ ፕሮብሌሞች ኮመን ናቸው ማለት ነው። አንዱ ላይ ኖሮ አንዱ ላይ የሚቀር ሳይሆን ሁሉም ላይ ኮመን የሆነ ነው። ስለዚህ ምን ተብለው ይታወቃሉ? central problems of an economy ይባላሉ ማለት ነው። Any human society should answer the following three basic questions. ስለዚህ ኢኮኖሚክ ኩዌሽንስ ቤዚክ ኢኮኖሚክ ኩዌሽንስ ምንላቸው ሶስት ናቸው። ስለዚህ ማንኛውም ሂውማን ሶሳይቲ እነዚህን ሶስት ጥያቄዎች ለነዚህ ሶስት ጥያቄዎች መልስ ማግኘት ይኖርበታል ማለት ነው። ቤዚክ ኢኮኖሚክ ኩዌሽንስ ስንል any human society should answer the following three basic questions ብለናል። ስለዚህ እነዚህ ኩዌሽኖች ምንድናቸው ስንል what to produce አለ፣ how to produce and for whom to produce አለ ማለት ነው። ስለዚህ እነዚህን እያንዳንዱን ዲቴል ስናይ what to produce ስንል this problem is also known as the problem of allocation of resource። እንዴት ነው ሪሶርሳችንን አሎኬት የምናደርገው? what to produce ስንል ራሱ ከጥያቄው እንደምናየው ምንድነው ማምረት ያለብን? ስለዚህ it's a matter of allocation of resource ነው ማለት ነው። and also it is the decide on which goods and in what quantities are to produce። ስለዚህ የትኛው እቃ ወይም የትኛው ጉድ የትኛው ኳንቲቲ ነው መመረት ያለበት የሚለውን ዲሳይድ የምናደርግበት ቤዚክ ኢኮኖሚክ ኩዌሽን ነው ማለት ነው። what to produce። ሌላኛው ነገር the economy must make choices such as consumption ቾይዞችን ማድረግ አለበት። እንደምናውቀው ሲጀምርም ኢኮኖሚክስ is a science of choice ብለናል። ስለዚህ ቾይዞችን ማድረግ አለበት። እነዚህ ቾይዞች ምንድናቸው? ማንን ከማን የቱን ነው ማምረት ያለብኝ ሲል ኮንሰፕሽን ጉድ ላምረት ወይስ ካፒታል ጉድ ብሎ ሊመርጥ ይችላል። ሲቪል ጉድ ይሻለኛል ወይስ ሚሊታሪ ጉድ፣ ካልሆነ ደግሞ ነሰሲቲ
ኮሞዲቲ ጉድ ይሻላል ወይስ ሌክዠሪ ጉድስ ብለው እነዚህን ቾይዝ ማድረግ ይኖርበታል ማለት ነው። ሌላኛው ሁለተኛው ቤዚክ ኢኮኖሚ ኢኩዌሽን የምንለው this problem is also known as the problem of choice of technique ነው። how to produce ስሙ ራሱ እንደሚያመለክተው how to produce እንዴት እናምርት ነው። እዛ ጋር what to produce ብለናል፣ ምን እናምርት ብለናል። አንድ ነገር ለማምረት ከወሰንን በኋላ ደግሞ እንዴት እናምርት የሚል ጥያቄ ይመጣል ማለት ነው። ስለዚህ ይሄ ምንድነው ማለት ነው? this problem is also known as the problem of choice of technique ነው። ቴክኒኮችን ቾይዝ የምናደርግበት ነው ማለት ነው። it is the stage of choosing between alternative methods or techniques of production። ስለዚህ ይሄ ምንድነው ማለት ነው? አማራጮችን መምረጥ ነው። የትኛው ሜተድ የተሻለ ነው፣ የትኛው ቴክኒክ ኦፍ ፕሮዳክሽን የተሻለ ነው ብለን አማራጮችን መምረጥ ነው ማለት ነው። ስለዚህ ብዙ ጊዜ how to produce ላይ የሚነሳው ሁለት ኢንቴንሲቮች ይኖሩናል። ካፒታል ኢንቴንሲቭ ሊሆን ይችላል፣ ሌበር ኢንቴንሲቭ መሆን ይችላል። ስለዚህ እዚህ ጋር የኛ ውሳኔ ነው፣ ግን ምንም ቢሆን ኢኮኖሚክ ኢኩዌሽኑን መመለስ ይኖርብናል ማለት ነው። ሶስተኛው ጥያቄ for whom to produce ነው። for whom to produce ስንል this is also known as the problem of distribution ነው። እንዴት ነው ዲስትሪቢዩሽኑ የሚሄደው የሚለው ነው ማለት ነው። ስለዚህ it relates to how an input is to be distributed among the member of society። እንዴት ነው ሶሳይቲ ላይ ዲስትሪቢዩት የሚደረገው የሚለውን የሚያይ ቤዚክ ኢኮኖሚክ ኢኩዌሽን ነው ማለት ነው። ስለዚህ አሁን ሌላኛው ቶፒካችን ምንድነው ማለት ነው? ኢኮኖሚክ ሲስተምስ ነው። ኢኮኖሚክ ሲስተምስ ስንል is a set of organizational and institutional arrangements established to answer the basic economic questions። ስለዚህ እነዚህ ኢኮኖሚክ ሲስተሞች ለምንድን ነው ሲጀምር ኦርጋናይዝ የተደረጉት ስንል እነዛ ቅድም ያነሳናቸውን ሶስት ቤዚክ ኢኮኖሚክ ኩዌሽኖችን ለመመለስ ነው ማለት ነው። ስለዚህ 3 types of economic question አለ። የመጀመሪያው ካፒታሊዝም ነው። the second one is command and the other one is mixed economy ነው። ስለዚህ እያንዳንዱን ዲቴይል እናያለን ማለት ነው። የመጀመሪያው ካፒታሊስት ኢኮኖሚ ነው። ካፒታሊስት ኢኮኖሚ ማለት ፍሪ ማርኬት ማለት ነው። ፍሪ ማርኬት ኢኮኖሚ ወይም ደግሞ ማርኬት ሲስተም የሚባላል። ብዙ ጊዜ ፍሪ ማርኬት በሚለው ይታወቃል ማለት ነው። ሌስስ ፌርም ይባላል ብዙ ጊዜ ማለት ነው። it is the oldest formal economic system ነው። ይሄ በጣም oldest ነው። almost in the 19th century ያለ ነበር ማለት ነው። in this economic system all means of production are privately owned ነው ማለት ነው። ስለዚህ እዚህ ጋር እያንዳንዱ ነገር each and everything privately owned ነው የሚደረገው። privately owned ነው የሚደረገው ስንል ምን ማለታችን ነው? ሁሉም ነገር የግለሰብ ነው ማለት ነው። እዚህ ጋር የህዝብ የሚባል ነገር የለም ማለት ነው። and production takes place at the initiative of individual private entrepreneurs who work mainly for private profit with a minimum government intervention። በጣም በትንሽዬ almost በጣም በትንሽዬ government intervention ወይ የመንግስት ጣልቃ ገብነት ኖሮ ነገር ግን የሚሰሩት ለምንድን ነው ማለት ነው? ፕሮዳክሽን የሚያመርቱት ሰዎች for personal ፕሮፊታቸው ነው ወይም ደግሞ ፕራይቬት ፕሮፊታቸውን ብለው ነው የሚሰሩት ማለት ነው። ሌላኛው ደግሞ ካራክተሪስቲክስ ኦፍ ካፒታል ኢኮኖሚን ስናይ የመጀመሪያው ነገር ምንድነው ማለት ነው? the right to private property ነው ማለት ነው። ይህም ማለት ምንድነው? ኢኮኖሚክ or productive factors such as land, factories, machinery, mines, etc. under private ownership። ስለዚህ እዚህ ጋር ቅድም እንዳልነው ነው እያንዳንዱ ነገር private owned የሚደረግ ነገር ነው፣ የግል ነው እዚህ ጋር ሁሉም ሀብት ማለት ነው። ሁለተኛው ካራክተሪስቲክስ ደግሞ freedom of choice by consumers ነው። freedom አለ፣ የቾይስ freedom አለ ማለት ነው። ይህም ማለት consumer can buy the goods and services that suit their taste and preferences። ስለዚህ እዚህ ጋር አማራጭ አለን። የቱ ነው ለኛ suit የሆነው ፕሪፈረንሳችንን የሚያሟላው የቱን ነው የምንፈልገው ብለን መርጠን መግዛት እንችላለን ማለት ነው። and also producer produce goods in accordance with the wishes of the consumer. this is also known as the principle of consumer sovereignty። ስለዚህ እዚህ ጋር ኮንሱመሮች መብት አለን፣ የመምረጥ መብት ስላለን ስለዚህ ፕሮዲዩሰሮች ምንን ያከብራሉ ማለት ነው? የኛን ፍላጎት ያከብሩልናል። ስለዚህ ሲያመርቱ with according to our wishes ነው ማለት ነው። ስለዚህ ይሄ ምን ይባላል? in all consumer sovereignty ይባላል ማለት ነው። ሌላኛው ካራክተሪስቲክሳቸው ምንድነው? ፕሮፊት ሞቲቭ ነው። ኢንተርፕሬነርስ አር ጋይድድ ባይ ዘ ሞቲቭ ኦፍ ፕሮፊት ሜኪንግ ነው። እዚህ ጋር ለማንም ጥቅም ብሎ አይደለም የሚሰራው፣ ሁሉም ፎር ፐርሰናል ፕሮፊት ብሎ ፕሮፊት ሜክ ለማድረግ ብሎ ነው ማለት ነው። ሌላኛው ኮምፒቲሽን ነው። ሃይ ኮምፒቲሽን አሞንግ ሴለርስ ኦር ፕሮዲዩሰርስ ኦፍ ሲሚላር ጉድስ ቱ አትራክት ከስተመርስ ነው ማለት ነው። ስለዚህ ከባድ የሆነ ፉክክር አለ ማለት ነው። ፉክክሩ በማን ነው? በሴለሮቹና ሴለሮቹ ወይም ደግሞ ፕሮዲዩሰሮቹ ከባድ የሆነ ፉክክር አላቸው። ኮንሱመሮችን ወይም ደግሞ
ከስተመሮችን አትራክት ለማድረግ ምክንያቱም እዛ ጋር ምን አላቸው ብለናል ፍሪደም አላቸው ስላለን ማለት ነው። አሞንግ ባየርስ በእንትኖቹ በባየሮቹ መካከል ኮምፒቲሽን ይኖራል ኦፕቴን አንድን ጉድ ኦፕቴን ለማድረግ በወርከርሶች መካከል ስራ ፈላጊዎችም የተሻለ ስራ ለማግኘት ራሱ ኮምፒቲሽን ይኖራል ማለት ነው። ስለዚህ አንዱ ሌላኛው ካራክተሪስቲክሳቸው ኮምፒቲሽን ነው ማለት ነው። ሌላኛው ደግሞ ፕራይስ ሜካኒዝም ነው። ኦል ቤዚክ ኢኮኖሚክ ፕሮብሌምስ አር ሶልቭድ ትሩ ዘ ፕራይስ ሜካኒዝም። በፕራይስ ሜካኒዝም ነው እያንዳንዱ ፕሮብሌም ሶልቭ የሚደረገው በዚህ ኢኮኖሚክ ሲስተም ማለት ነው። ሌላኛውና ዋናው ደግሞ ማይነር ሮል ኦፍ ዘ ገቨርንመንት ነው። ዘ ገቨርንመንት ዳዝ ኖት ኢንተርፌር ኢን ዴይ ቱ ዴይ ኢኮኖሚክ አክቲቪቲስ። ስለዚህ ገቨርንመንቱ ዴይ ቱ ዴይ የሆነ የፕሮዲሰሮቹ የሴለሮቹ አክቲቪቲ ላይ ምንም አይነት ኢንተርፌር አያደርግም ወይም ደግሞ ጣልቃ አይገባም ማለት ነው። ኤንድ ኮንፋይንስ ኢትሰልፍ ቱ ዲፌንስ ኤንድ ሜንቴናንስ ኦፍ ላው ኤንድ ኦርደር። ላው ኤንድ ኦርደሮችን ያስከብራል ምናምን እንጂ ኢኮኖሚክ ላይ ዴይ ቱ ዴይ ዴይሊ ኢንተርፌር አያደርግም ማለት ነው። ሌላኛው ደግሞ ሰልፍ ኢንትረስት ነው። ኢች ኢንዲቪዥዋል ኢዝ ጋይድድ ኤንድ ሞቲቬትድ ባይ ሰልፍ ኢንትረስት ነው። እያንዳንዱ ኢንዲቪዥዋል ጋይድ የሚሆነው ሞቲቬት የሚሆነው በሰልፍ ኢንትረስት ነው። እና ደግሞ ሌላኛው ሰልፍ ኢንትረስት ስንል ኤንድ ኦልሶ ዘ ዲዛይር ፎር ኢኮኖሚክ ጌን። ኢኮኖሚክ ሉዝ አይፈልጉም፣ ኢኮኖሚክ ጌን ነው የሚፈልጉት ማግኘት ስለሚፈልጉ ማለት ነው። ሌላኛው ደግሞ ኢኒኳሊቲስ ኦፍ ኢንካም ነው። ኢኒኳሊቲስ ኦፍ ኢንካም ስንል ዜር ኢዝ ኤ ዋይድ ኢኮኖሚክ ጋፕ ቢትዊን ዘ ሪች ኤንድ ዘ ፑር። እዚህ ጋር ሁሉም ነገር ፕራይቬትሊ ኦውንድ ስለሚደረግም ምን አለ ማለት ነው ከባድ የሆነ ጋፕ አለ ማለት ነው በድሃውና በሀብታሙ መካከል ማለት ነው። and also existence of negative externalities. Negative externalities exist ያደርጋሉ። a negative externality is the harm caused or inconvenience suffered by a third party because of actions by others. In capitalist economy, decision of firms may result in negative externalities against another firm or society in general ማለት ነው። ሌላኛው ደግሞ እዚህ ጋር ካራክተሪስቲክሶቹን አይተናል። አሁን ቀጣዩ የሚሆነው አድቫንቴጅስ ኦፍ ካፒታሊስት ኢኮኖሚ ነው። አድቫንቴጁን ስናይ የመጀመሪያው አድቫንቴጅ ምንድነው? ፍሌክሲብል ነው፣ አዳፕት ኢዝሊ አዳፕቴብል ነው እና ደግሞ ፍሌክሲብል ነው። ዲሴንትራላይዜሽን ኦፍ ኢኮኖሚክ ፓወር። ኢኮኖሚክ ፓወር ሴንትራላይዝ አይሆንም፣ ዲሴንትራላይዝድ ነው የሚሆነው። ኢት ኢዝ ኤ ጉድ ሲስተም ፎር አን ኢንክሪዝ ኢን ፐር ካፒታል ኢንካም ኤንድ ፎር ዘ ስታንዳርድ ኦፍ ሊቪንግ። የሰዎች የኑሮ ደረጃቸው እንዲሻሻል ኢትስ ኤ ጉድ ሲስተም ነው ተብሎ ይታሰባል። ሲቀጥል ፐር ካፒታል ኢንካማችን ኢንክሪዝ ያደርጋል ይሄንን ኢኮኖሚክ ሲስተም የምንጠቀም ከሆነ ማለት ነው። and also the other advantage is new types of consumer goods and growth of entrepreneurship በጣም ያድጋል። አዳዲስ የሆኑ ኮንሱመር ጉዶች ይገባሉ ማለት ነው። optimum utilization of productive resources, high rate of capital formation ይኖራል ማለት ነው። ሌላኛው ስናይ ደግሞ አንድ ነገር አድቫንቴጅ ካለው ዲስአድቫንቴጅ ግድ ነው። ዲስአድቫንቴጅ ኦፍ ካፒታሊስት ኢኮኖሚ የምንለው ደግሞ ኢኒኳሊቲ ኦፍ ኢንካም ነው፣ ቅድም እንዳየነው ማለት ነው። ፕሮሞት ኢኮኖሚክ ኢኒኳሊቲ ኤንድ ክሬት ሶሻል ኢምባላንስ። ሶሻል ኢምባላንስ በከፍተኛ ሁኔታ ይፈጠራል ማለት ነው። ሌላኛው ደግሞ አንባላንስድ ኢኮኖሚክ አክቲቪቲ ነው። አንባላንስድ ወይ ኢን ተርምስ ኦፍ ዲፈረንት ጂኦግራፊክ ሪጅንስ ኤንድ ዲፈረንት ሴክሽንስ ኦፍ ሶሳይቲ። ስለዚህ አንባላንስድ የሆነ ኢኮኖሚክ አክቲቪቲ ይፈጠራል፣ ኢኒኳሊቲ ኦፍ ኢንካም ይፈጠራል ማለት ነው። ሌላኛው ደግሞ ኤክስፕሎይቴሽን ኦፍ ሌበር ነው። ባይ ፔይንግ ሎው ዌጅ ኢዝ ኮመን። ስለዚህ ብዙ ጊዜ ካፒታሊስት የሆኑ ሲስተም የሚጠቀሙት ጋር ምን አለ ማለት ነው በጣም ሎው የሆነ ዌጅ ነው የሚከፈለው ለሌበር ማለት ነው። ስለዚህ ምን አለ እዚህ ጋር ማለት ነው ኤክስፕሎይቴሽን ኦፍ ሌበር ይኖራል ማለት ነው። ኔጌቲቭ ኤክስተርናሊቲስ ቅድም እንዳየነው ዲስአድቫንቴጁ ነው ማለት ነው። እሺ ስለዚህ አሁን ቀጣዩ ኢኮኖሚክ ሲስተም ማን ነው ማለት ነው? ኮማንድ ኢኮኖሚክ ሲስተም ነው። ኮማንድ ኢኮኖሚ ኢዝ ኦልሶ ናውን አስ ሶሻሊስት ኢኮኖሚ የምንለው ነው ማለት ነው። አንደር ዚስ ኢኮኖሚክ ሲስተም ዘ ኢኮኖሚክ ኢንስቲትዩሽንስ ዛት አር ኢንጌጅድ ኢን ፕሮዳክሽን ኤንድ ዲስትሪቢዩሽን አር ኦውንድ ኤንድ ኮንትሮልድ ባይ ዘ ስቴት። ስለዚህ ኮማንድ ወይም ደግሞ ሶሻሊስት ስንል ምንድነው? ኢኮኖሚክ ሲስተሙን ኮንትሮል ኦቨርኦል ኮንትሮል የሚያደርገው ማን ነው ማለት ነው? ስቴት ወይም ደግሞ ገቨርንመንቱ ነው ማለት ነው። ስለዚህ እዚህ ጋር ምን ይኖራል ማለት ነው? የራሱ የሆኑ መገለጫዎች አሉት። ኮሌክቲቭ ኦነርሺፕ አለ። ኮሌክቲቭ ኦነርሺፕ ስንለው all means of production are owned by the society as a whole። ስለዚህ እያንዳንዱ እዛ ጋር ቅድም ያየነው ኢኮኖሚክ ሲስተም ላይ ካፒታሊስት ላይ ምን ብለናል? እያንዳንዱ ነገር ፕራይቬትሊ ኦውንድ ነው። እዚህ ጋር ግን ምንድነው ማለት ነው? production are owned by the society as a whole። ህዝቡ ነው የንብረቶቹ ባለቤት ማለት and there is no right to private property። ስለዚህ እዚህ ጋር የግል ንብረትን ማፍራት አንችልም ማለት ነው። ሴንትራል ኢኮኖሚክ ፕላኒንግ አለ። ፕላኒንግ ፎር ሪሶርስ አሎኬሽን ኢዝ ፐርፎርምድ ባይ ዘ ኮንትሮሊንግ አውቶሪቲ አኮርዲንግ ቱ ጊቭን ሶሾ ኢኮኖሚክ ጎል። ስለዚህ ሴንትራል የሆነ ኢኮኖሚውን ፕላን የሚያደርገው እዛ ጋር ዲሴንትራላይዝድ ነው ብለናል። እዚህ ጋር ደግሞ ሴንትራላይዝድ የሆነ
ነው ማለት ነው ኢኮኖሚክ ፕላኑ። ሌላው ደግሞ ስትሮንግ ገቨርንመንት ሮል ነው። ስለዚህ እዚህ ጋር በስቴቱ ይቆጣጠረዋል ካለን ገቨርንመንት ሮል ግድ ነው አለ ማለት ነው። ገቨርንመንት ሃዝ ኮምፕሊት ኮንትሮል ኦቨር ኦል ኢኮኖሚክ አክቲቪቲስ በቃ ሙሉ ለሙሉ ነው ማለት የሚቻለው ኦቨርኦል ኢኮኖሚክ አክቲቪቲዎችን ገቨርንመንት ነው ኮንትሮል የሚያደርገው ማለት ነው። ሜን ፊውቸርስ አሉት ይሄ ኮማንድ ኢኮኖሚ። ስለዚህ ሜን ፊውቸርስ የምንላቸው የመጀመሪያው ነገር ምንድነው ኮሌክቲቭ ኦነርሺፕ ነው። ኮሌክቲቭ ኦነርሺፕ ስንል ኦል ሚንስ ኦፍ ፕሮዳክሽን አር ኦውንድ ባይ ዘ ሶሳይቲ ነው ማለት ነው። አስተይሆል ህዝቡ የንብረቶቹ ባለቤት ነው ማለት ነው። ሌላኛው ደግሞ ቅድም እንዳነሳ ነው ሴንትራል ኢኮኖሚክ ፕላኒንግ አለ። ይሄ ሴንትራል ኢኮኖሚው ፕላን ይደረጋል ብለን ያወራነው ነው። ስትሮንግ ገቨርንመንት ሮልም ቅድም ያነሳነው ነው ማለት ነው። ሌላኛው ማክሲመም ሶሻል ዌልፌር ነው። ይሄ ምን ለማለት ነው? ኢት ኤምስ አት ማክሲማይዚንግ ሶሻል ዌልፌር ኤንድ ዳዝ ኖት አለው ዘ ኤክስፕሎይቴሽን ኦፍ ሌበር። እዚህ ጋር የህዝቡ ጉልበት አይበዘበዝም፣ የህዝቡ ብዙ ጥቅማ ጥቅሞች የተከበሩለት ነው ማለት ነው። ሪላቲቭ ኢኳሊቲ ኦፍ ኢንካምስ ነው። እዛ ጋር ሃይ ጋፕ አለ ብለናል። እዚህ ጋር ሙሉ ለሙሉ እኩል ነው ሳይሆን ሪላቲቭሊ በጣም ኢኳል ናቸው ማለት እንችላለን ማለት ነው። ስለዚህ ሌላኛው ደግሞ አድቫንቴጅ ኦፍ ኮማንድ ኢኮኖሚ ነው። አድቫንቴጁን ስናይ አብሰንስ ኦፍ ዌስትፉል ኮምፒቲሽን፣ እዛ ጋር በጣም ኮምፒቲሽን አለ፣ እዚህ ጋር ደግሞ አብሰንስ ኦፍ ዌስትፉል ኮምፒቲሽን ነው። ባላንስድ ኢኮኖሚ ግሮዝ ይኖራል። ኤሊሚኔሽን ኦፍ ፕራይቬት ሞኖፖሊስ ኤንድ ኢንኢኳሊቲስ ነው። ዲስአድቫንቴጁን ስናይ ደግሞ አብሰንስ ኦፍ አውቶማቲክ ፕራይስ ዲተርሚኔሽን፣ አውቶማቲክ ሆነ ፕራይስ ዲተርሚኔሽን አይሆንም። አብሰንስ ኦፍ ኢንሴንቲቭስ ፎር ሃርድ ወርክ ኤንድ ኤፊሺየንሲ፣ ኢንሴንቲቭስ እኒ ማበረታቻዎች ጠንካራ ሰራተኞች ለምንላቸው ምንም አይነት ማበረታቻ የለም፣ ለእውቅና የላቸውም እንደማለት ነው። ላክ ኦፍ ኢኮኖሚክ ፍሪደም፣ እዚህ ጋር ኢኮኖሚክ ፍሪደም የለም። ሬድ ታፒዝም ወይም ደግሞ ዲስአፕሮቪንግ ይኖራል ማለት ነው። በተለይ ደግሞ ሬድ ታፒዝም የሚለውን ብዙ ጊዜ ፈተና ላይ ስለሚወጣ ይሄንን ትኩረት አድርጉበት። ሌላኛው ሶስተኛው ኢኮኖሚክ ሲስተም ሚክስድ ኢኮኖሚ ነው። ሚክስድ ኢኮኖሚ ኢዝ አን አቴምፕት ቱ ኮምባይን ዘ አድቫንቴጅ ኦፍ ቦዝ ዘ ካፒታሊስት ኢኮኖሚ ኤንድ ዘ ኮምባይን። ይሄ ምንድነው ማለት ነው? ሁለቱን ኮምባይን ያደረገ ነው። ሚክስድ ስንል ራሱ ከሁለቱ ሀሳብ የተወሰደ መሀል ላይ ያለ ሀሳብ እንደማለት ነው። ኢት ኢንኮርፖሬት ሰም ኦፍ ዘ ፊውቸርስ ኦፍ ቦዝ ኤንድ አሎስ ፕራይቬት ኤንድ ፐብሊክ ሴክተርስ ኮኤግዚስተንስ አለ ማለት ነው። ሁለቱም አንድ ላይ ኮላብ ያደርጋሉ ማለት ነው። ሌላኛው ደግሞ ኮኤግዚስተንስ ኦፍ ፐብሊክ ኤንድ ፕራይቬት ሴክተርስ፣ ሁለቱም ፐብሊክም ሴክተሮች አሉ ፕራይቬት ሴክተሮች አሉ ማለት ነው። ኢኮኖሚክ ዌልፌር ነው። እዛ ጋር ሶሻል ማየት ያለባችሁ ነገር ኢኮኖሚክ ዌልፌር ኤንድ ሶሻል ዌልፌር ይለያያል። ስለዚህ ኢኮኖሚክ ዌልፌር እዚህ ሚክስድ ኢኮኖሚ ላይ ነው ያለው፣ ሶሻል ዌልፌር ግን ኮማንድ ኢኮኖሚ ላይ ነው ያለው። ብዙ ጊዜ እነዚህ ግራ የሚያጋቡ ነገሮች ስለሆኑ ማለት ነው። ዘ ፐብሊክ ሴክተር ስለዚህ ኢኮኖሚክ ዌልፌሩን ስናይ ዘ ፐብሊክ ሴክተር ትራይስ ቱ ሪሙቭ ሪጂናል ኢምባላንሶችን ሪሙቭ ለማድረግ ፐብሊክ ሴክተር ይሰራል። ፕሮቫይድ ላርጅ ኢምፕሎይመንት ኦፖርቹኒቲስ ትላልቅ የስራ እድሎችን ፕሮቫይድ ያደርጋል። ሲክስ ኢኮኖሚክ ዌልፌር ስሮ ኢትስ ፕራይስ ፖሊሲ የራሱ ፕራይስ ፖሊሲ ይኖረዋል እንደምናውቀው ገቨርንመንቱ። ስለዚህ ምን ያደርጋል ማለት ነው? ኢኮኖሚክ ዌልፌሩን ሲክ ያደርጋል። በምን ምክንያት? በፕራይስ ፖሊሲው ምክንያት ማለት ነው። ገቨርንመንት ኮንትሮል ኦቨር ዘ ፕራይቬት ሴክተሮችን ኮንትሮል ያደርጋል። ሊድስ ቱ ኢኮኖሚክ ዌልፌር ኦፍ ሶሳይቲ አት ኤ ላርጅ ማለት ነው። ሌላኛው ደግሞ ኢኮኖሚክ ፕላኒንግ አለ እዚህ ሚክስድ ኢኮኖሚው ላይ ማለት ነው። ዘ ገቨርንመንት ዩዝስ ኢንስትሩመንትስ ኦፍ ኢኮኖሚክ ፕላኒንግ ቱ አቺቭ ኮኦርዲኔትድ ራፒድ ኢኮኖሚክ ዴቨሎፕመንት። ስለዚህ ኢኮኖሚው ፕላንድ የሆነ ነው ማለት ነው። ሌላኛው ፕራይስ ሜካኒዝም አለ። ፕራይስ አር ዲፋይንድ ኤንድ ሬጉሌትድ ባይ ዘ ገቨርንመንት በት ኖት ፎር ዞስ ፕሮዲውስድ ባይ ዘ ፕራይቬት ሴክተር። እዛ አዘር ዋን ኢዝ ኢኮኖሚክ ኢኳሊቲ ያለ እዛ ጋር ሪላቲቭ ኢኮኖሚክ ኢኳሊቲ ያለ ኮማንድ ላይ እንዳየነው። ካፒታሊስት ደግሞ በጣም ሰፊ የሆነ ኢንኢኳሊቲ ነው ያለው ጋፕ አለ ብለናል። እዚህ ጋር ስናይ ደግሞ ኢኮኖሚክ ኢኳሊቲ ያለ ስለዚህ ፕራይቬት ፕሮፐርቲ ኢዝ አላውድ ፕራይቬት ፕሮፐርቲ አለው ይደረጋል። በት ሩልስ ኤግዚስት ቱ ፕሪቨንት ኮንሰንትሬሽን ኦፍ ዌልዝ ስሮ ሊሚትስ አር ፊክስድ ፎር ኦውኒንግ ላንድ ኤንድ ፕሮፐርቲ። ሁሉም ሰው አለኝ ብሎ ብዙ መሬት መያዝ አይችልም። ሊሚቴሽኖች አሉ። ፕሮግሬሲቭ ታክሴሽን አለ። ኮንሴሽንስ ኤንድ ሰብሲዲስ አር ኢምፕሊመንትድ ቱ አቺቭ ኢኮኖሚክ ኢኳሊቲ ድጎማዎች ምናምን ስላሉ ብቻ ኢን ኦል ኢኮኖሚክ ኢኳሊቲ አለ ማለት ነው በዚህ ሲስተም ላይ። ሌላኛው ደግሞ አድቫንቴጁን ስናይ አድቫንቴጅስ ኦፍ ሚክስድ ኢኮኖሚ የምንላቸው የመጀመሪያው ፕራይቬት ፕሮፐርቲ ነው። ፕሮፊት ሞቲቭ ኤንድ ፕራይስ ሜካኒዝም ነው። አዱኬት ፍሪደም ነው። ራፒድ ኤንድ ፕላንድ ኢኮኖሚክ ዴቨሎፕመንት አለ። ሶሻል ዌልፌር ኤንድ ፊወር ኢኮኖሚክ ኢንኢኳሊቲስ። እዚህ ጋር አድቫንቴጁ ላይ ያለው ሶሻል ዌልፌር አለ፣ እዛ ጋር ሶሻል ዌልፌር አለ። ዋናው ግን ኢኮኖሚክ ዌልፌር የሚለውን ሚክስድ ስር መያዝ ይኖርባቸዋል ማለት ነው። ሌላኛው ዲስአድቫንቴጅ ኦፍ ሚክስድ ኢኮኖሚ የምንለው ኢንኢፌክቲቭነስ ነው እና ደግሞ ኢንኤፊሽንሲ ይታይበታል። ኢኮኖሚክ ፍላክቹዌሽን ነው። በጣም ፍላክቹዌት ያደርጋል ኢኮኖሚው። ኮራፕሽን እና ብላክ ማርኬት በጣም የተለመደ ነው ማለት ነው።
ኦኬ ስለዚህ ስለ ኢኮኖሚክ ሲስተሞቹ ያወራነው ይህን ይመስላል። ሌላኛው ቶፒካችን ምንድነው? ዲሲሽን ሜኪንግ ዩኒትስ ኤንድ ሰርኩላር ፍሎ ሞዴል ነው። ስለ ዲሲሽን ሜኪንግ ዩኒት እና ስለ ሰርኩላር ፍሎ ሞዴሉ እናያለን ማለት ነው። ዜር አር 3 ዲሲሽን ሜኪንግ ዩኒትስ ኢን ኤ ክሎዝድ ኢኮኖሚ። ይሄ ብዙ ጊዜ ፈተና ላይ ይወጣል፣ በጻፉ መልክም ላይ ይወጣ ስለሚችል ትኩረት አድርጉበት። ዚስ አር እነዚህ ምንድናቸው ማለት ነው? ዲሲሽን ሜኪንግ ዩኒትስ ኢኮኖሚ ላይ ያሉ ክሎዝድ ኢኮኖሚ ላይ ምን አለ? ሃውስሆልድ አለ፣ ፊርም እና ገቨርንመንት አለ ማለት ነው። ስለዚህ ሌትስ ሲ ዋን ባይ ዋን። household የምንላቸው household can be one person or more who live under one roof and make joint financial decision. households make two decisions. ስለዚህ household ይሄ ኤችኤች የሚለው household ለማለት ነው። household ሁለት ዲሲሽኖችን ይሰራሉ። ምን ዲሲሽን ያደርጋሉ? አንደኛ ሴሊንግ ኦፍ ዜር ሪሶርስ አላቸው፣ የራሳቸው ቤት ሊያከራዩ ይችላሉ፣ መሬት ይኖራቸዋል፣ እነሱን ይሸጣሉ። ባይንግ ኦፍ ጉድስ ኤንድ ሰርቪስስ፣ ስለዚህ እነዛን ይሸጣሉ፣ ጉድስ ኤንድ ሰርቪስ ደግሞ ይገዛሉ ማለት ነው። ፊርሞችም የራሳቸው ፈንክሽን ይኖራቸዋል። ስለዚህ ኤ ፊርም ኢዝ ኤ ፕሮዳክሽን ዩኒት ዛት ዩዝስ ኢኮኖሚክ ሪሶርስስ ቱ ፕሮዲስ ጉድስ ኤንድ ሰርቪስስ። ስለዚህ ኢኮኖሚክ ሪሶርስን ከማን ያገኛሉ? ከሃውስሆልድ ያገኛሉ። ስለዚህ ሁለት ዲሲሽኖች ያደርጋሉ ማለት ነው። ባይንግ ኦፍ ኢኮኖሚክ ሪሶርሶችን ከማን ነው የሚገዙት? ከሃውስሆልድ ይገዛሉ። ሴሊንግ ኦፍ ዜር ፕሮዳክትስ፣ ከዛ ያመረቱትን ፕሮዳክት ደግሞ ለማን ይሸጣሉ? ለሃውስሆልድ ይሸጣሉ ማለት ነው። ስለዚህ እዚህ ጋር ሃውስሆልዱም ፊርሙም ሁለት ዲሲሽኖችን ያደርጋሉ ማለት ነው። ስለዚህ ዲሲሽኖቹን ዲቴይል ያዋቸው በደንብ መለየት ስላለባችሁ ማለት ነው። ምንድነው ሃውስሆልዶቹ ሴል የሚያደርጉት፣ ምንድነው ባይ የሚያደርጉት የሚለውን መለየት ስለሚያስፈልግ ማለት ነው። ሌላኛው ደግሞ ዲሲሽን ሜኪንግ ዩኒት የምንለው ገቨርንመንቱ ነው። የገቨርንመንት ኢዝ አን ኦርጋናይዜሽን ዛት ሃዝ ሌጋል ኤንድ ፖለቲካል ፓወር ቱ ኮንትሮል ኦር ኢንፍሉዌንስ ሃውስሆልዶችን፣ ፊርሞችን፣ ማርኬቱን ኢንፍሉዌንስ ማድረግ የሚችል ሌጋል የሆነ ፖለቲካል ፓወር ያለው ነው። ገቨርንመንት ኦልሶ ፕሮቫይድስ ሰም ታይፕስ ኦፍ ጉድስ ኤንድ ሰርቪስስ ናውን አስ ፐብሊክ ጉድስ ነው። እዚህ ጋር አሁን ገቨርንመንቱ ምንድነው የሚያቀርብልን ማለት ነው? ፐብሊክ ጉድስ የህዝብ የሆኑ ጉዶችን ያቀርብልናል ማለት ነው። እና ደግሞ ሰርቪሶችን የመንግስት ጤና ጣቢያ ምናምን የምንላቸው ብቻ እንደምታውቁት ነው ሰርቪስስ ፎር ዘ ሶሳይቲ ማለት ነው። ሌላኛው ደግሞ the three economic agents interact in two markets። ሁለት ማርኬት ላይ ኢንተራክት የሚያደርጉ three economic agents አሉ። እነሱን እኔ የመጀመሪያው ፕሮዳክት ማርኬት ምንለው አለ። ምንድነው ፕሮዳክት ማለት ኢን ኦል አውትፑት ማለት ነው። ፕሮዳክት ማርኬት አውትፑት ማርኬት ብሎ ቢመጣ the same shit ማለት ነው። it is a market where goods and services are transacted and exchange ይሄ ምንድነው ማለት ፕሮዳክት ማርኬት ምንለው ጉድስ ኤንድ ሰርቪስስ ትራንዛክት የሚሆኑበት የሚቀያየሩበት የሚሸጡበት ነው ማለት ነው። ኤ ማርኬት ዌር ሃውስሆልድስ ኤንድ ገቨርንመንትስ ባይ ጉድስ ኤንድ ሰርቪስስ ፍሮም ቢዝነስ ፊርምስ። ስለዚህ ፕሮዳክት ማርኬት ላይ አሁን ይሄንን በጣም ማስተዋል አለባችሁ። ፕሮዳክት ማርኬት ላይ ምንድነው ያለው ማለት ነው? ሃውስሆልድ እና ገቨርንመንት ምን ያደርጋሉ ማለት ነው? ጉድስ ኤንድ ሰርቪሶችን ይገዛሉ። ከማን ነው የሚገዙት? ቢዝነስ ፊርም። ስለዚህ እዚህ ጋር ማን ነው ገዢ የሚለውን በጣም መለየት ያስፈልጋል። ማን ነው ሻጭ የሚለውንም መለየት ያስፈልጋል። ስለዚህ ፕሮዳክት ማርኬት ላይ ገዢዎቹ እነማን ናቸው? ሃውስሆልድ እና ገቨርንመንት ገዢ ነው ማለት ነው። ፋክተር ማርኬት የሚባል አለ። ሁለተኛው ፋክተር ማርኬት ማለት ደግሞ ፋክተርስ ኦፍ ፕሮዳክሽን ማለት ኢንፑት ማለት ነው። ኢንፑት ማርኬት ማለት ነው። ኢንፑት ማርኬት ላይ ደግሞ ምንድነው ማለት ነው? it is a market where economic units transact exchange factors for production or inputs። ስለዚህ እዚህ ማርኬት ላይ ደግሞ ኦነርስ ኦፍ ሪሶርስ ምንላቸው ቅድም ተናግረናል። ሃውስሆልድስ ኦነርስ ኦፍ ሪሶርስ የሪሶርሶች ባለቤት ሃውስሆልድ ናቸው። ከዛ ምንድነው የሚያደርጉት እዚህ ጋር ሻጭ ናቸው ማለት ነው። ምንድነው የሚሸጡት? ለሪሶርሳቸውን ለገቨርንመንት እና ለፊርም ይሸጣሉ ማለት ነው። ስለዚህ ማስተዋል ያለባችሁ ነገር ፕሮዳክት ማርኬት ላይ ምን ይገዛ ገዢ ማን ነው? ሃውስሆልድ እና ገቨርንመንት ገዢ ነው። ፋክተር ማርኬት ላይ ደግሞ ሃውስሆልዶች ሻጭ ናቸው ማለት ነው። ሌላኛው ደግሞ ሰርኩላር ፍሎ ዲያግራም የሚላለ እሱን ስናይ it is a visual model of economy that shows how many or economic resources and goods and services flow through markets along the decision making። እነዚህ ሶስቱ ዲሲሽን ሜኪንግ ምንላቸው አሉ። በእነሱ እንዴት ማርኬት ውስጥ ምን ፍሎ እንደሚያደርግ many economic resources goods and services እንዴት ፍሎ እንደሚያደርግ የሚያሳይ ዲያግራም ነው ማለት ነው። the circular flow for two unit ሞዴል አለ፣ for three አለ። for two unit ሞዴል ላይ ስናይ ማንና ማን ይኖራል ማለት ነው? ሁለቱ ሴክተሮች ሃውስሆልድ እና ፊርሙ ይኖራል ማለት ነው። ስለዚህ ጉድስ ኤንድ ሰርቪስስ እዚህ ላይ ሁለቱ እንትን ላይ ቅድም እንዳወራን ተያያዥ ነገር ናቸው። ጉድስ ኤንድ ሰርቪስስ ፍሎ ፍሮም ፊርም ቱ ሃውስሆልድ፣ ከፊርሙ ወደ ሃውስሆልዱ ጉድስ ኤንድ ሰርቪስስ ይሄዳል። ሪሶርሱ ደግሞ ከሃውስሆልዱ ወደ ፊርሙ ይሄዳል ማለት ነው።
ስለዚህ ዲያግራሙን ማየት ትችላላችሁ ዲቴል። እሱን ከፈለጋችሁ ማብራሪያ የምትፈልጉ ከሆነ ኮሜንት ላይ አስቀምጣችሁ ኔክስት ቪዲዮ ላይ ማብራሪያውን እንሰራለን። ግን ብዙ ጊዜ ብታዩት በጣም ጥሩ ነው ማለት ነው። ቀስቶቹን ተከትላችሁ መመልከት ትችላላችሁ ማለት ነው። ሌላኛው ደግሞ ሰርኩላር ፍሎ ፎር 3 ዩኒት አለ። 3 ዩኒት ሲሆን ማን ይገባል ማለት ነው? ገቨርንመንቱ ይገባል ማለት ነው። ሌላ እሱ ነው ጭማሪው። ጉድስ ኤንድ ሰርቪስስ ፍሎ ፍሮም ፊርም ቱ ሃውስሆልድ። ስለዚህ አንድ ነው። ጉድስ ኤንድ ሰርቪስስ እዚህ ጋር ከማን ነው የሚሄደው? ከፊርም ቱ ሃውስሆልድ ነው የሚሄደው። ሪሶርሶችም ምንጊዜም ከሃውስሆልድ ወደ ፊርም ነው የሚሄዱት። ነገር ግን እዚህ ጋር ዘ ገቨርንመንት ፕሮቫይድ ፐብሊክ ሰርቪሶችን ፕሮቫይድ ያደርጋል። ፐርቼዝ ጉድስ ኤንድ ሰርቪስስ ፍሮም ቢዝነስ ፊርምስ። ጉድስ ኤንድ ሰርቪሶችን ደግሞ ከቢዝነስ ፊርሞች ፐርቼዝ ያደርጋል ማለት ነው። እዚህ ጋር 3 ሴክተር ሞዴል አለ። ገቨርንመንቱ ብቻ ነው የተጨመረው። ዲቴይል ማየት ትችላላችሁ ማለት ነው። ካልሆነ ደግሞ ይሄን ያክል ኢሴንሻል ነው ብላችሁ ካሰባችሁ ሌላ ቪዲዮ ይሰራልታል ብቻውን ማለት